لك هاي دلهم بلو راسو لي شالا غورا يا زت ولدالة يودا دمو تولدالة إخبار راهون ياسن السان إنيانو ما نن ما نسمع مين كيف تطوي صفا أباتو تجس في الكلام إندين دتكوي بس يوست يالله فإندين دتون يا درجة ما سرت على اللي بيحصله اللي يهون يتسرع الزالي جنة تكبابي عن طول تون مسالي ما صار هيك كبار كسر عسيو بيسام ما نادل عندنا ليك تري يا رديني كمان عندك زيدك ما نايا يوم فسق دوس عسر أرنا كيرنو يتناكروا نكرني على الكل أون سعيد إنك فاستري يهون كأكله يتسمع بس يقدر دمتع بالام لا يندم زور زيبر بنا كرجع برا دين لو تو من عنده هنا قري أني بتعب لجني تستوعب صار لني متوبك زي بتعب لجني نعم من عنده هنا لو تو على وقو أنا مهنا يا عملكوا ستايل يمدرك لا يندزي مك أيرون أنا بفتصم زي ما تأشي زيبر سيادر قا عبري كهزبوا عيه هنجي عصب ببتي متوبك إن ده ديسكي تان يتكبر كائن سميت ديس ماني عرقيني على كي أنا نقدر أن ده لو تو تشمي فطور تيجي راسات شو كنيت على سميت على لكن يديرو وتثيل عندما نسمعه عون ما يسموت عندما ذكر الميوت نجارا لأن كسرام استعمت بهلا كمينكو عون بينكو لك كدريدوك على متى كزاك زي بهلا لك هنا أدسابا لك يا أدسابا وانا كتماسلونا وده تشم يا مورد تدينو روالنا كزاك زي جمرو يهونا يا مزمور ديناميك تيتك أي ربت أين تنجر نبرا زمن ميكسو يتقفى بد زمن مالتكو كلهم صاحبين كلهم سيدنا قرالي وانين بيصرف الفكرة زم كذي كسوشال ميديا ولا تفت ميل سوي اللي زمت يزمت ديك زيابير كيزمت هكو جزي ساتا سلام تین استرلی. یا پروگرام آشن تکاتا تایوچ با اکلیسیا میڈیا زودتر مکسینیونا آرب میشید. اسرائیل ساتلای ودر نانتمیم تا اوکیا شو جمرال. یا بالفو پروگرام و چاچنن تکاتا لاتشو هست سباچون مکراچون سلاست تاچون جیگارگیا بسک گنالو. یا زاریونم کوی تاچنن دمو تکاتا لاتشو هست سباچون مکراچون با کمیت مسج آلاین دتا کافلو نادر آلاتشو هلو. زارین گدارگی گاب بسکول لاتشو باتام جیگارگم منو ودو زماری کنیگاراله باتام لو بزوچاچنو داجاچنو کرب ابرونیالو وندماچنو. كاسوغا باندان داساوشن يانسان كويتا نارغالن زماري كالاب ساقاي كاريغار الله عبراشن كوي بزوغزي انقدوش ناچو زيگا ميكامتوت سوغا قرابيوش ناچو خوست ميكامتونا تاكا يوحوال ساونات وفرات ميبال نگار الله نزيبا جاي ميكور كان سامنت بفيت كزماري نانبي ياسقدا ببغا كويتان برانزي بتام كويولي كويتانا بمكاكل سمينا نسارنا قالش نافكان منا منا ما ادري كذا سانشيرس انت اديسا با تگيني عايتشالو بتام ودچالو عند اغلغلوت دنگت نو نايتا بيو دزي يمطاوتي يعني زي اغلغلو ني رجم گزي انت 15 قانو ني هون تنش قويالو اني تو سنش قدامو جمرالو ما جمر اه ياسفلغالو كدياتو ببطام ببزو نافقوت نو وتلي ياگنينه دمو قدسانم بزو ليتقامو بهم يفلغو اندونا اسبالو بطام كانت انصار سلازي مقويته گد يونال ياسچنقنهم يالد بتونيتا ال ودا امريكا لملس سمونن ابرن شاي سنتطا قرسن بلا من اناساچو نغروچ قالو ادر كذا مكاكل اندو يا امريكا قويتاه نو لتوسن عامت اذا نبرك እንዴት ነበር የአሜሪካ ቆይታ? እሱናንስ የአሜሪካ ቆይታ ድንገት ነው ተነስቼ ሄድኩኝ በትዳር ነው ሄድኩኝ አግብቼ ነው አሜሪካ ውስጥ ምናሮ ቨርጂኒያ የሚባል ስቴት አሜሪካ በጣም ቆንጆ ሀገር ነው ጥሩ ራሴ ነው ያገኘሁበት ጊዜ ያገኘሁበት እግዚአብሔር ጋር በጣም ረጅም ጊዜ እንዳሳልፍ የረዳኝ ሀገር ነው ጠቅሞኛል የተረጋጋ ጥሩ የሆነ ህይወት እንዲኖረኝ አድርጎኛል አንድ 3 አመት ከ3 አመት ቆይታ ውስጥ ነው የተመለስኩት እና ለራሴ ጊዜ ዲሰት እግዚአብሔር ጋር እንድገናኝ ተጠቅሞኛል በጣም
ጥሩ ሀገር ነው መተጎብጆው እስቲ እስቲ በጣሎ ሰሞኑ አባው በቀደም ስናወራ ነበር ለምሳሌ ያነሳል በቀለክ እንደ አዲስ ጌታን የተቀበልኩ አይነት ስሜት እንዲሰማኝ አረገኝ አልከኝ አንዳንድ ጊዜ አንዳንድ ለውጦች የሚፈጥሩት ይሄ ራሳቸው ሁኔታ አለ ስሜት አለ እና ከዛ አንጻር ስንጫውት ነበርና የሆነ በቃ ሙሉ ወንጌል ተመልሼ አመስጥል ነበር ስናንሳ ንገርምህ ገባሁኝ አሜሪካ ልክ ትዳር ከጀመርኩ በአንድ አመት ያክል ጊዜ ውስጥ ያው ብቻ ነው የምታሳልፈው ብዙ ትዳር አለ ከዛ ውጪ ረጅም ጊዜ ብቻ ነው የምትሆነው በቃ እግዚአብሔር ለብቻ ያገኘኝ ይገርማል ለበፊት እንደሆን ዛፍ ቅዱስ እንዳነብ በተለይ በተለይ እንድጸልይ ጸሎት እንዳሳልፍ እግዚአብሔር ጋር ጊዜ እንድወስድ አደረገኝ ማዳመጫልኩ መዝሙር በጣም መስራት ጀመርኩኝ አሁን ለምሰራቸው አዳዲስ ነገሮች በኋላ ካነሳናቸው አላውቅም አዲስ ሲዲ ለሱ የሚሆኑ ብቻ ጊዜ ያገኘው እግዚአብሔር ጋር ጥሩ ጊዜ ወሰድኩኝ እና ከሶስት አመት በኋላ ወንበሬን ከመንጠቅ ባሻገር ብዙ ለውጦች አይቻለሁ ምን አይነት የሰውነት የሰውነት ብቻ ሳይሆን ያው ድሮ አብረን ምናምን ትንሽ ንዝናናለን ማለት መዝናናት ስለ በጣም እንትን ያለውን አለ ላይክ የድሬዳዋ ልጅ ነህ እኛም ደስ ብሎን እንጫወታለን እና አሁን ሳይ ትንሽ ፓስተር የሆንክ ያክል እየተሰማኝ የሚገርምህ እንደዛ ነው የሚያደርገው ከዚህ ሀገር ስትወጣ ካየህ ብዙ ሰዎችን ራስ ግብ ከራስ ጋር ጊዜ የምታሳልፍበት ቦታ ነው እዚህ ያው እንግዲህ ሰሞኑን በሙሉ ከሰው ጋር አዎ በጣም እዚህ ያው ሁላችንም ማለት ነው ያው እዛ ግን በራስህን ብቻ ታገኘዋለህ ታዳምጣለህ መንፈስ ቅዱስ በስማት በጣም ለኔ በጣም ራሴን እንትን እንድላድርጎኛል እና ረጋ ዝም ነገር ያረጋል ትንሽ ያረጋጋል ደስ ይላል እዛው አሁን ለምሳሌ ሁሌ ስለምናወራው ኦንላይን ቪዲዮ ምናምን ሼር ስለምታረግ ምናምን እና ያለ አገልግሎቶችህንም እና ግን ይሄ እንዲ ሲመካከል አልናፈቀህም ይሆን ከጉባኤው ጋር ይሄንን ምልበት ምክንያት አለኝ ለምን አንተንም እናቀህ ይሆን ደስ የሚለው ነገር ስላል ይናፍቃል በጣም ይናፍቃል ግን እኔ አሁን ለኔ ነው ይሄ እንደግል እንደ ለኔ ብቻ ይወሰድ እኔ አሁን መመርጣው እንደዚህ እዛ የቆየው እየመጣው እንደዚህ ነው እንጂ እዚህ ሆኖ አሁን ለማገልገሉ ያው እግዚአብሔር ደግሞ ወደዛ ስለላከ ለዛም ህዝብ አለ በጣም ትክክለ የተጠማ ህዝብ በጣም የተጠማ ህዝብ አለ በታይ መንፈሳዊ ነገር አምልኮ እና እዛ ደግሞ እስቲ ጊዜ እግዚአብሔር ወደላከኝ ቦታ ትንሽ ይልቀው ደግሞ ልቆየና ገዴ በጣም ናፍቆኛል በህዝብ በጣም ናፍቆኛል እናንተ ወዳጆቼ ናፍቃችሁኛል በጣም ነው ደስ ያለኝ መቼም ሳን ነው 40 ምንጭ ህዝብ በጣም 40 ምንጭ ነበርኩ እንደመጣው በነገታው 40 ምንጭ ነበርኩ በቃ በጣም ነው ደስ ያለኝ በጣም ድሮም አቀው ህዝብ አንዳንድ አገልጋዮች ጋር ተገናኘን በቃ እቺ ማህበረሰብ ከጓደኞቼ ጋር ማሳለፈው ነገር ቆንጆ ደስ ብሎኛል አሁን ከዛ በተረፈ ግን እዛ ያቺ አልኩ ምጥጣፍት ጊዜ አለች እዚህ በጣም ቢዚ ስለሚያደርግ ነው አገሩ ያቺን ሰዓት አላገኛትም ያለችውን ሰዓት አላገኛትም ወዳታለሁ ከእግዚአብሔር ጋር ማውራባት በጣም የቷበች ሰዓት አለች ምንም አይነካትም እና እሱን መርጣለሁ እሺ በኋላ ላይ ምናልባት እናነሳቸዋለን ብዬ አስባለሁ አንዳንድ ከዚህም ጋር ተያይዞ ያሉ ጉዳዮችን ግን ደሞ ትንሽ ወደ ኋላ ልሄድና ላንሳል ማለት 3 አመቱ ይሄ በአሁን አሜሪካ ይሄ ቆየህበት ምክንያት ነው ብለን እናንሳ ግን ከዛም በፊት ወደ ኋላ ሄደን ከተመለከትን አልበም ያመጣህበት ጊዜ በጣም ቆየ በሙሉ አልበም ራሱ ለቻለ ሙሉ ስራ ከመስጠት አንጻር ወደ 15 አመት 15 አመት በጣም ረጅም ጊዜ በጣምና አሁን ዘማሪ ድኔ ከረጅም ጊዜ ቆየ በኋላ እሱም ሰጥቶናል ቅርብ ጊዜና ያንተ ደግሞ ከዛም በፊት የሆነ ስለሆነ በጣም አሳሳቢም ይመስለኛልና ምንድነው ምክንያቱ ቶሎ ወጣ ነበር ካገር ስለዚህ ቁጭ ብዬ የምሰራበት ጊዜ አላገኘሁኝ እንደምታውቀው ስቱዲዮ ደግሞ መቀመጥ አለበት ይፈልጋል ልጆቹ መከታተል አለበት በጣም ጊዜ የሚፈልግ ነገር ነው ግን ለመዝሙሩ ራሱ ጊዜ መስጠት አለበት በጣም ቶሎ ወጣ ነበር እና የተለያዩ አገሮች 3 ወር ለረጅም ጊዜ ወጣ ሳላስበው አመቱ ደስ ይሄድ አሁን ነው አሁን በደንብ አስቤ እንዳልኩ ጊዜ ስላገኘሁ አሁን ዝግጅት ላይ ነኝ
ስለዚህ አሁን እቺ ያጭር ቀን ቆይታ ሲጠናቀቅ ይመስለኛል ተመልሰ ተመጣለ ለዚሁ በአላማ ብቻ ለአዲስ ለሁለተኛው ቁጥራል በሚመጣል አንድ ተታመናለህ ሚላል በም እየተዘጋጀ ነው እየተዘጋጀ ነው ስለዚህ ይሄኛው ቆይታችን ምናልባት አጭር ይሆንና በዚህ አሁን ሰሞኑን እኔ እናንተ መሳሰን በላ በመናወራቸው አንዳንድ ጉዳዮች ላይ ያተኩራል ስለዚህ ተመልሰስ መጣ ግን ደሞ ረዘም ማርገን ደሞ ሰፊ ጊዜ እንወስዳለን ብለን እናስባለን ለምሳሌ ከአሰግድ ጋር ታስተውስ ከሆነ ካነሳናቸው ነገሮች አንዱ አሰግድ በዝማሪ አገልግሎት አንተን የተከሰበት ምክንያት ነበር ላይክ በቃ ቀጥታ ከሱ ነው የተካፈልኩት ኢምፓርት አረኩት የሚለው ነገር አለ እሱ ፊት ለፊት ስለተናገረው ነው እንጂ እኔ አብረን ስለነበርን ወቅቱ ላይ በጣም ብዙ ልጆችን አቃለሁ ካንተ ቀጥታ እንዲህ አይነት ኢምፓርቴሽን የተካፈሉና የሆነ ጊዜ ላይ የሆነ የመዝሙር ለውጥ ምክንያት በተለይኛ በዝማሪ አገልግሎት ውስጥ በነበርንበት ጊዜ ውስጥ የነበረው አይነት ረጋ ያለ የሆነ አካሄድ ነው ከዛ ልክ ዳይናሚክሱ የሆነ የተቀየረበት ሲዝን ነበርና እዛ መካከል ሁላችንም እንጠቅሰው አንተን ነው በቃ ልክ ከድሬዳዋ ቃላ መጣ ከዛ ጊዜ በኋላ ልክ የሆነ አዲስ አበባ ላይ ያው አዲስ አበባና ከተማ ስለሆነ ወደታችም የመውረድ ድል ይኖረዋልና ከዛ ጊዜ ጀምሮ የሆነ የመዝሙር ዳይናሚክስ የተቀየረበት አይነት ነገር ነበርና ያንን ጊዜ ታስተውሳለህ? አዎ አስተውሳለሁ። ምን ሆነ መሰላቢ 90ዎቹ ውስጥ እግዚአብሔር እኛ በነበርንበት ከተማ ላይ በተለይ ወደ 98 አካባቢ ነው መሰለኝ አንስተስ ከዚህ ከአዲስ አበባ የሚሄዱ አገልጋዮች በሙሉ በምን ይሄድባቸው ቸርቾች በመናገለግልባቸው ቸርቾች በሙሉ እግዚአብሔር መናገር ጀመረ። የሚናገረው ድምጽ አንድ አይነት ድምጽ ነው። ለውጥ አመጣለው እልካለው የሚል ድምጽ ነው። ለውጥ አመጣለው እልካለው ትሄዳለህ ወደዚህ ወደር እንደምመጣ በአለም ላይ እንደምዞር እግዚአብሔር መናገር ጀመረ። ግን ለውጡ ምን እንደሆነ እንግዲህ ያኔ በጣም ልጅ ነኝ ታስተውልሳለህ የምጣውበት ጊዜ በጣም እንዴና ምን እንደሆነ ለውጡ አላውቀው። እኔም ይሄንን ያምልኮ ስታይል የመድረክ ላይ እንደዚህ መቀየሩን እኔም በፍጹም እዚ መጥቼ እግዚአብሔር ሲያደርገው አብሬ ከህዝቡ ጋር አየሁ እንጂ አስቤበት የመጣሁት ነገር አይደለም። እኛ አሁን ምናስበው ከዛ ይዘኸው የመጣኸው አንድ የሆነ ስታይል ወይም አንድ የሆነ ፍጥነቱን ጨምረህ የማዘማመሩን አርገህ ነው ምናስበው እንጂ ለኛ የሚገባን እንደዛ ነው። ሶ አሁን ከምትነግረኝ ግን እየተረዳሁ ያለሁት እዚ ስትደርስ እዚህ ከተማው ስመጣ ነው። እዛ ምን አደረገ መሰለህ እግዚአብሔር እንደ ትምርት ቤት አድርጎ ከተተኝ እንደዛለኝ ሙሉንጌል ውስጥ ነው ያደኩት ታውቃለህ። ሙሉንጌል ናካይድ እንዴት ሲሪየስ እንደሆነ ታውቃለህ። በጣም በዲሲፕሊን እንዴት እንዳሳደጉን ታውቃለህ። የእናንተ ቤተ ክርስቲያን እኮ የነ ግሩሜ ፍቃዱ ወልዱ ፍቃዱ አተመው እና በጣም ብዙ ትልልቅ አገልግሎቶች የጡበት ጠንከር ያለ ትንሽ ያዝም ያደርግ ነው ከበድ ያለ ነው እና ጸሎት ውስጥ እንድንገባ እንድንጸልይ እግዚአብሔር እንድንፈራ ያለ ምንም ስህተት እንድንንቀሳቀስ አርገው ነው ያሳደጉን እና በቃ እዛው ከተማ ውስጥ ያገለገልኩኝ አገለግላለሁ የመንፈሳዊ ነገር አያዋለሁ ከሁሉ ቅባቱን እግዚአብሔር እጅ ሲመጣ አንዳንድ ሰዎች ተፈወሰን ሲሉ ካምልኩ በኋላ ተፈወሰን ሲሉ ትልልቅ ፈውሶች አይጨቃለሁ ነው ይሄው ውስጥ ሲሉ በዛ ማከል ነው የሚገርመው የመጣው አገልግሎት በሙሉ እልካለሁ ይሄንን ብላቴና ብሎ ከጉባኤ አስነሱኝ ሰለው እልካለሁ እዚህ ከተማ አይኖርም። ከዛ በኋላ ነው ድንገት ወደዚህ ከተማ መጣሁኝ። በመቆምባቸው መድረኮች ላይ እግዚአብሔር መንፈስ በዚያን በመትለም መልኩ አብሬ ማየት ጀመርኩ። ፍጥነቱ መድረክ ላይ እንቅስቃሴው በፍጹም በሂሳብ የሆነ አይደለም። አንዳንዴ ግትር ያደርገኛል ቆማለሁ አንዳንዴ ጊዜ ደግሞ እና ያ የመንፈስ ቅዱስ አሰራርና አካሄድ ነው የተናገረው ነገር ነው ያደረገው ወደዚህ ከተማ በዛ መንገድ አንድ ጊዜ ማስተውሰው አሮን አንተ ታስተውሰው እንደሆነ አላቀም የሆነ ሰርግ ለሄድን እና ከዛ ሰርግ ነው ብዙ ዘማሪዎች ያው እየተቀባበሉ ምናን ይዘምራሉ እና ከዛ አንተ ተነሳ እና ዋልዝ አንድ መዝሙር መዘመር ጀመርክ። ለቅሶ ቤት ሆነ በቃ ረጋሉ በቃ ለዚህ ነው አሁን አንዳንድ ሰዎች ምን ይላሉ መሰለህ በዚህ ፈጣነ ትንሽ እንደው ይደነግጡ ነበር አደ በዋልዝ እንደዛ ይሆን ነበር አሁን በቃ ሙሽሮቹ ሲያለቅሱ ጉባኤው ሲያለቅስ መቀሌና ነገር ውስጥ
ከተናገረኝ እግዚአብሔር ከተናገረው ነገሮች መካከለ አንደኛው ይሄ ነው። ዝም ያሉ ቦታዎች ዝም ያሉ ሊነቃቁም አይችሉ ቦታዎች ከባባዴ ተባሉ አንደርጀርሶች እጂ ይሄንን እግዚአብሔር የተናገረውን አይ ነበር ሲነቁ ሲያለቅሱ ትልልቅ ሰዎች መካከለ አስበኝ በጣም ትልልቅ ሰዎች መካከለ ቆም ያቃሉ ያለቅሳሉ ያ ነው ይሄ መንፈስ ቅዱስ አሰራር ነው ከእግዚአብሔር ጋር ባለ እግዚአብሔር አንተ ላይ በተናገረውና ከእግዚአብሔር ጋር በመታሳልፈው ነገር የሚመጣ በጊዜ ሂደት የሚመጣ ነው በፍጥነትም አይደለም እንድታስተውልልኝ እዚጋ ግን መፈልገው አብይ ታስቦበት በሂሳብ የሆነ ነገር አይደለም በቃ ራሱ ባንተ መሰጠት ውስጥ እግዚአብሔር የተናገረው ነው የሆነ በጊዜ ሂደት እግዚአብሔር መንፈስ ጋር አብሮ በማሳለፍ በጊዜ ሂደት የመጣ ራሱ የመንፈስ ቅዱስ መድረኩ ላይ የሚያደርገው ነገር ነው እንጂ አሁን ተመልካቾቻችንም እንዲያስተውሉ የሚገባው የመዝሙር አገልግሎት የቃልም ቢሆን አገልግሎት በሂሳብ የሚደ አይደለም መንፈሳዊ ነገር በሂሳብ አይሆንም ከእግዚአብሔር ዘንድ ከሆነ አንዳንዶች ተመለሱ ተብለውኩ ተመለሰው ከቃሉ ከአገልግሎት ክፍለ ሀገር ሄደው ሪል እግዚአብሔርን የሚሰሙ ሰዎች እንዳትቆም አሁን ተሰማህም ስክርነት በደንብ እንዳትቆም ተመለስ እና እግዚአብሔር መንፈስ የሚያደርገው ነው ይሄ ወደ አዲስ አበባ አመጣ በመጣሁበት ጊዜ እንደው አመጣጤ ሁሉ በጣም የሚገርም ትድክ ያባንድ ጧት ዝም ብዬ የሚገርም አላቀው የሚቀበለኝ ሰው የለም ብዙ ታሪክ አለ የሚቀጥለው ኢንተርቪው ላይ አጫውታለሁ በጣም ነው የሚገርም እጂ የሆነ ቦታ ላይ ቆሜ የሆነ ሰው እየመጥቶልኝ ምንም ይሄ ምንም ሪያሊቲ እውነቱን ነው መናገረው ማቆም ከተማ አይደለም አዲስ አበባ ነው ታውቃለህ ዘመድም ምንም ጋር አይደለም የመጣሁት የሆነ ጧት ላይ ነው እንደዚህ ማቀው አንድ ማን ተቀበለ የታረፍክ ከዛ እኛ ያገ እኔ ለምሳሌ ማስተዋውሰው ትዚላል ቢጫ ለብሰህ የመጀመሪያ አቀን የመጀመሪያ መድረክ ራሱ ይመስለኛል ይጎ ሲቲ ቸርች እነሞዬ ጋር ትንሽ ቸርች ነበር ያኔ እንደዚህ ተልቃለ እዚህ ጋር አርገ ይዛቀን ከዛ እንደ ድሬዳዋ እና ከድሬዳዋ የሆነ ልጅ ብለን በቃ ይዛን ቀናየነ ከዛ የነበረው ነገር ልዩ ነው ከዛ የሰፋ እየሰፋ መጣና በ30 ቀን ውስጥ በአንድ ወር ውስጥ ነው አገልግሎቱ ከየቦታው ይጠሩን ጀመር ጎማል ከተማ ውስጥ ተሰማ የሆነ ልጅ መጣ የሆነ እንቅስቃሴ የሚንቀሳ ግን የሚገርም እንደዚህ ብለው ይመጡና ልክ አገልግሎት ሳደርሶ እየተንቀሳቀስ እንቅስቃሴውም ይያል እንደዛ እግዚአብሔር መንፈስ ሲያልፍ ይረበሽ ሰው ይላል የሆነ ሐልወት ውስጥ ነው የሚቆየው እግዚአብሔር ያለው ነው ወስቲ ደምጣል መቼም ያው አንተን መነሻም አሁን ያረኩበት ምክንያት ለብዙዎች ጥያቄ የሚፈጠሩ ጉዳዮች ስላሉ ነው አሁን ላይ ከዛ ጊዜ በኋላ የመዝሙር በተለይ ዳይናሚክሱ እየፈጠነ እየጨመረ መጣ አሁን ጉባያችን ላይ ምናልባት እኛ አሁን ሽማግሌ የሆነን እስኪ መስለን ድረስ እየሆነ ነው በጣም የጋለ ነገር አለ እና በዛ ውስጥ ሆኖ ሰዎች ኮምፕሌን ያደርጋሉ ሁሌ በቃ ንግግር አለ ይሄ ነገር ምናምን እና እኛ ያኔ አንረበሽም አሁን አንስተሃል አሁን ግን የመረበሽ ነገር ይሰማናል አንዳንድ ሰዎች ኮሜንት ሐሳብ ይሰጣሉ ይሄ ነገር ባይሆን ዛሬ እንደዚህ ባይዘመር መነጋገሪያ ሆነናል ይሄ መዝሙሩ በጣም የቦታው ላይ አዳዲስ ልጆችም እየመጡ ነው ይሄን እናንተ የጀመራችሁትን ያንን ፍጥነት ተከትለው መጡ አሁን ደግሞ ትንሽ ፍጥነቱም ጨመረና አብዛኛው ነገር እንቅስቃሴ ያለው ሆነ በቃ ማለት ግልጽ ስናወራው ጭፈራው በዛ ነገር የሚባል ኮሜንቶች ይነሳሉ አንተ ተመልክተው እንደሆነ አላየ ለምንድን ነው እንደዚህ ሆኖ ብለ ታስባለህ እሺ ይሄ ጥሩ ጥያቄ ነው ግን እንምናወራው እንዲማሩበት ነው እሺ እንዲማሩበት ነው እንጂ ለምንም አይነት ወቀሳም አይደለም አበ አንድ ነገር ልንገር መንፈሳዊ ነገር አይረብሽም መጀመሪያ ምን ስማማት ያለብን የእግዚአብሔር መንፈስ መጥቶ ሰው ሪሊ ሆኖ የእግዚአብሔር መንፈስ ከመጣ በሙዚቃ በግርግር በምንም አይነት ነገር ሳይሸፈን በጊታር እንደታደሰ ሸቴ ምን ተስተውሳለ ያንን መንፈስ ነው ለኔ አሁን የድሮውን ለማድነቅ ብናምን ያሁኑን ለማኮሰስ አይደለም ልክ መንፈስ ቅዱስ መጥቶ ግን የመንፈስ ቅዱስ ትክክለኛ ሰዓትና ጊዜ ያምናውቀው ሽታ ጠረኑ ደመናው ሲመጣ አይረብሽ ለምን ረበሸ ነው ጥያቄው ለምንድን ነው ሰው መረበሽ የጀመረው አየህ ወደ እግዚአብሔር ወደ ዋናው ወደ ሰጭ ወደ ምንጩ መጣጋት አለብን ማለት ነው ትንሽ የተላለፈው ነገር ያለ አይመስልም ክፍተት አለን ማለት ነው አዎ ይገባ የእግዚአብሔር ነገር ሌላው የሚያደርገው ነገር ትሁት ነው ረጋ ያለ ነው መንፈሳዊ ነገር በሙሉ ረጋ ዝግ ያለ ጨዋ ነው የሚያደርገው እና ለምንድነው መረበሽ ይጀምር ምንድነው ትልቅ ክፍተት ይታየኛል አሁን ከመጣውኝ ነው ያስተዋልኩት ነገር አለ ምንድነው ይሄ ክፍተት
ልክ አይደሉም ብሎ ራሱን ይቻለ ጎራ ያዘ ትውልድ አለ የወደ ደግሞ ትውልድ አለ እግዚአብሔር አሁን ያስነሳን እኛን ነው ማንንም አንሰማም ሚል ክፍተቱ የሰፋ አባቶች ያስፈልጋሉ ብዙ ስራ ይፈልጋል እኔ አሁን አጭር ጊዜ ስላለን ረጅም ነገር እንዳላወራ ብዬ ነው እንጂ የሚቀጥለው ኢንተርቪው ላይ ብናነሳው ደስ ይለኛል በጣም የኢትዮጵያ ቤተክርስቲያናት ልታስብበት የሚገባ ጉዳይ ነው አየህ 10 አመት ከዚህ በኋላ 20 አመት በኋላ ምንድነው የምትሆነው ቤተክርስቲያን የሚለውን ማሰብ ነው እና መንፈሳዊ ነገር ላይ ብናተኩር ያሁን ያሁን አምልኮ ዘማሪዎቹ እናም ብቻ አይደለም ኢቭን ራሱ ለኢትዮጵያ ለማዳን ባቢያ ተክርስቲያን ደረጃ ነው ማውራ አሁን ትልቅ ትንሽ ጉራ ይሄ ቲፎዞ ግሩፕ ምናምን ተተነው እንዳናጣው ይሄንን እግዚአብሔርና እንዳናጣ ምን መመለስ ያለብን ይሆነች ያለፍናት መስመር አለች እሷ ላይ ነው ነጥብ አድርጌ ማለፍ የምፈልገው ወደ ጸሎት ብንመለስ ይሄን አሁን ሲነገርም ሲያስተምሩትም በጉባኤ ላይ ቀላል ቃል ነው ረእስን ተደርጎ ሲመረጥ ቀላል ቃል ነው ጸሎት ግን እውነታው ይሄ ነው አሜሪካ ውስጥ ያዳነኝ ነገር ነው ይሄ ነው እግዚአብሔር ጋር መቀራረብ አንደኛ በጣም ትሁት በጣም ከትቢት የጸዳ ልብ እንዲኖር ያደርጋል እግዚአብሔር ሞር በቀረበው ቁጥር ረጋ ዝግ ያለና ትሁት ነው ያደርጋል ነገር ተንሽ ያስፈራኛል በቃ ይሄ ነው ትክክለኛው አስተያየት ወደዚህ መመለስ ወደ ጸሎት መመለስ እነዚህ ወጣቶች አሁን እነዚህ ምናያቸው ምርጥ ምርጥ ጉሮሮ ያላቸው ልጆች እግዚአብሔር ጋር ጥብቅ ቢሉ ሞሪ ቆዩልናል እናገኛቸዋል ረጅም አመት እናገኛቸዋል ይሄን ይን ያሰብ ያ በተለይ የእግዚአብሔር ነገር አይረብሽም ስትል አንድ ነገር ተዛለኛ ቤተክርስቲያን ይያለን ትንሽ ፈገግ ያስባለ ነገር ነው እና ቤተክርስቲያን ይያለን አንድ ልጅ በጣም በመንፈስ ተነካ መሰለ እና እንደዚህ ብሎ ወደ ኋላ ሲል ከኋላ ይቆም ሰውዬ ምን ጽሩም ዚያርጎ ነበርና ተሰበረበት እና ወንድም ምን ነው ሲለው አይ ተነክቼ ነው አለ እና መንፈስ ቅዱስ አንተን ሲነካ የኔን ምን ጽሩም ይሰብራል እና አንዳንዴ በሃሎቱ ስንሆን እንቅስቃሴያችን ነው ያስተውሳለው ልጆች ወረን ምናምን መሪዎቻችን አንዳንዴ የሚረብሽ እንቅስቃሴ ስናደርግ የሚናገሩን ወቅት አለ አንዳንዴ ግን እኛ በጣም በተለየ ነገር ውስጥ እንኳን ይሆንን ትኩረቱ አይሰጡትም ምክንያቱም አንተ እንዳልከው የእግዚአብሔር ሃሎቱ ስለሚጎላ እዛው ውስጥ ስለሆነ ሰዎች ምን ያረክ ነው የደነስክ ነው የጨፈርክ ነው ያለቀስክ ነው ትኩረት አትስብ ምክንያቱም የእግዚአብሔር ሃሎት ይኖራል ይሄ እሱ ሞር ትኩረት ስለሚስብ ማለት ነውና ግን ላንሳልህ ማለት ያን ታይም ላይ የተቀመን ብለን ከመናነሳቸው ነገሮች መካከል አንድ ሁለቱን ማንሳት አስፈልጊ ነው ይያስባለሁ ማለት በዛ ህይወት ውስጥ ሆኖ ለመቆየት ማለት አሁን ቃላብ አሁን አሜሪካ ነገር ይሄው የመጣ ሳምንት የነበረን አስተውሳለሁ እዛ አሁን ከዚህ ስቴድ ሰኞ ተይዳል ከዛ ሁለት አገልግሎት አለ ተለጥፈዋል አያቃዋለሁ አሁን ያለህበትንና እንዴ እንድትቆይ በዚህ ውስጥ ያለፈ እንዴ እንድትሆን ያደረገ መሰረት አለ በያስባለሁ ይሆነ የተሰራ እዛ ልጅነት አከባቢ አንድ ሁለቱን ምሳሌ ማንሳት አይገባንም ይገባናል አሁን ሙሉ አሁን ይሄንን ሙሉ ሾው ብናወራ ሙሉውን ሰዓት ምነግረህ የመጀመሪያው ጸሎት ነው አይደል በተለይ በዚህ ዘመን አሁን ልክኛ ድሮ ወጣት ይያለን እንደማንሰማው አሁን የማይሰሙት ወይም ደግሞ እንደቀልድ የሚያዩት ነገር ነው ግን ከ15 አመት በኋላ ከሚነቁ አሁን ቢነቁ የመጀመሪያው ጸሎት ነው ሰዓቱ ነው አኔ አሁን ሌላ ኢንተርቪው ቢኖር እቺ ነው ማለት ሁለተኛው ግን አባት የሚባል ነገር አለ ይሄ በልጆቹ የሚጠቀም አባት አይደለም ልጆቹን የሚጠቀም አያ ልጆቹን የሚጠቀም ሲሆን ልጆቹ ይሰማሉ እኔ አሁን ወጣቱ አሁን ያለው ለእንቅስቃሴ ላይ ብቻ አይደለም ፈረደው አሉ ወይ ነው ወይስ ጎራ ይዘዋል ጥግ ይዘዋል አይሰማም የዘንድሮ ትውልድ የሚሉት ወይስ አብረዋቸው ይሆናሉ አብረዋቸው ጊዜ ይወስዳሉ ይሄንን ማድረግ ያለባቸው ቤተክርስቲያን እንድትቀጥል ነው ምናልባት አሁን ይሄን ሰው ሲሰማ ይተከተላል ቤተክርስቲያን ሊለኝ ይችላል በምን አይነት መንገድ ተከተላለች አሁን ምን እንደሆነ የሆነችው ምንድነው አስተያየት ሰው እየሰጠ ያለው ታዲያ እየከተለች ከሆነ ምንድነው መዳን እኮ አለባቸው እና አባት ያስፈልጋል ልጆቹን የሚመገብ ሳይሆን ልጆቹን የሚመገብ አባት ያስፈልጋል ልጆቹ ብዙ ነገር ያስፈልጋቸዋል ድራይ ነገር
እሱን ያገለግሉ አሁንም ያገኙት መንፈሳዊ የሆነ ነገር ግን ማግኘት አለባቸው እና አባትና ሁለቱ ፖይንት አንደኛው አባት አባትነት አባቶች እንደሚያስፈልጉ ከአባቶች ኃላፊነት አንፃር ያነሳው ነገር አለና ግን እኛ ልጆችስ ጋር ብለን መጠየቅ አንችልም ወይ ለምሳሌ ልጆቹስ ሰሚት አርገው ማለት ለምሳሌ አንተ ቅድም ሳነሳሊ ነበርው ሻይ ስንጠጣ ምናምን ድሬዶ አንዳንዶቹን ያው እዚህ ጋር ስለማናነሳቸው ነው ፈን የራሳችን ናቸው እና ይሄ ቁጣቸውን ሳይቆጡን ምን ፈራቸውን ማለት ገና አይተናቸው ፓስተሮቻችንን አይነት ስሜት ነበርን እኛ ራሱ የተሰጠን ነበር እና ልጆቹስ ከዚህ አንፃር የመሰጠት ነገር ራሳቸውን የመስጠት ነገር ለአባቶችስ አይጠበቅባቸውም ወይ ከልጆቹ አንግል ነው ማለት ነው ከልጆቹ አንግል ልጆቹ እንዴት አሁን እንዴት መሰላው እንደየጊዜው ይለያያል ተውልዱ ያኔ ይሄ ሶሻል ሚዲያው እንደዚህ ግን ሁት ምናምን ነበር አለ ብለኩ በእኛ ጊዜ ምን ይሄድባትን ቦታ የተወሰነች ነች ቸርችንም እናሳልፈው የትም ቦታ እናመልጣቸው ያገኙናል ሳይናገሩንም እንሰማቸው ሳይቆጡን ባይናቸው ብቻ ፓስተሮች ማግሌዎች የቤተክርስቲያን መሪዎች ባሉበት ቦታ ማናረጋቸው ነገሮች ሁሉ ነበር ያ በደም ካለባብሳችን ጀምሮ ጮክ ብለን አናወራም የሆነ ነገር ካሉማ በጣም ይስማሉ ያን ፈስፈስነው አሁን ጣፍቷል ካልሻፋፈነው እነቱ አሁን ጣፍቷል አይደለ ይሄ እነቱ ነው በእና ያ ይቀርባቸው ነው ምለው ልጅ አሁን ለዛሁን ላለው ትውልድ ደግሞ ለራሳቸው እንዲጠቅማቸው እንዲቀጥሉ እኮ ነው 20 አመት እንድናገኛቸው ቢው ነው ሐሳብ በጣም ዞሮ በጣም አንደኛ እግዚአብሔር ቤትም እንዲገኙ አለመገኘትም እኮ አለ እግዚአብሔር ቤትም እንዲገኙ ለምን እንዲዘምሩ መድረኩ ላይ አይደለም እነሱ እንዲገኙ 20 አመት 30 አመት እንድናገኛቸው አይደል እንደዛ ከሆነ ቤተክርስቲያን ውስጥ ስፔክ ቢሶ ለተምራት አይለኝ አሉ በዚህ በዛው ክብር ያ እንደዛው بنገኝ እንደዛው ይገኙ በትልቅ ተዘተና ማክሮ ነገር ሰሚት ቢያደርጉ በደም ሲቆጣቸው ቢሰሙ ቁጣን ቢሰማ የሚፈራ ሰው ቢኖር የሚያዳምጥ ትውልድ ትንሽ ከባድ ነው የመጨረሻው ዘመን ነው ስለዚህ ዘመን ደግሞ መጻፍ ቅዱስ ግልጻብኩ ይናገራል ኦ ያ እና ኢየሱስ ሲመጣ እንዳያጣ ስንዘምር ሳይሆን ስንኖር እንድንዘምር አይደለም ይፈልገው ሲመጣ እሱ ፊት ስንቆም ምን ጠየቀው ጥያቄ መልስ እንዳንጣጣ በሱ ፊት ነው ከመድረኩ አንጣጣ እንችላለን ከሱ ፊት ግን ካጣን ከባድ ይሆናል በጣም ለዛ እኮ ነው መንፈሳዊ ነገር ረጋ ዝግን የሚያረጋው ማለት መዘመርኩ ግዴታ እግዚአብሔር ፊት ነው መኖርኩ አለ ወይ እሱ ፊት ነው እርግጠኛ ነኝ አያሁን ዞሬ ዞሬ መመለሰው ወደ ጸሎቱ ያ መንፈሳዊ ቢሆን ወደ እግዚአብሔር ነገር ሞር ቢጣበቁ ሳሚት ማረጋቀታቸው በጣም ስለዚህ ዞሬ ዞሬ አሁን ምን ነውራውን ሰዓት መመለሰው አሜሪካ እንድመጣ ያጓጓህ ነው ሊዮን በጸሎቱ ናናን ጸልይ አይነት ምዝጋ አይነት ነገር ነው እኔ ህይወቴ ነው ያተረፈልኝ ነገር ነው ያ ያ ያየው ነው አብረን አይደለን ሰሞኑን እቺን 15 ቀን በጣም አብረን ነንና ላንሳል ማለት አሁን ለምሳሌ ብዙ ሰዎች ደውሉልሃል አብረን ሆነን ቴክስት ያደርጉልሃል ብዙ ቢያገኙህ ደስ የሚላቸው ሰዎች አሉ የመጣህት በጣም አጭር ቀን ስለሆነች ግን ከመጣሁም ካንድ አገልግሎት ጋር ስለሆነ ግዜህን እዛ ላይ ነው ትኩረት ያረክ ያለው እዚህ እንኳን በምን አይነት እንደገባን እናቃለን እና ላነሳለ የምፈልገው ነገር ምንድነው አሁንም እንትኑን ሰላማ የሆነ ወጣ ማለቱን አልፈልከው አሁንም ሳይህ በጣም ብዙ ሆቴል ላይ ነ ከዛ አገልግሎት ነ ከዛ ከኛ ጋር ነን ከዛ ተመልሰ ቶሎ ደሞ እናደርሳለን በጣም እዛውስ ነው ያለው እና ያን አንተ የተነካህበትን ጸሎት አሜሪካ ዘክተ ጊዜ ወሰድክበትን ከግርግር በመክንያት እግዚአብሔር ወስዶ አሁን እዚህ ያለ ሰውስ ከግርግሩ ለመውጣት ምንድነው ማድረግ ያለበት ማለት አይችልም ወይ ከዚህ አሁን ከከተማው ወጥቶ ከተማው ውስጥ እየኖረ መደበቅስ አይችልም ወይ እሱ ማንሳት የለበትም አሁን ለእንግዲህ አሁን ለዚህ ደግሞ ወደ ሁለተኛው መልሴ ነው አባቱ እንደሚለው ነው አይ አባ ሲኖር አገልግሎት አትይ ተብላ ታቀም ተከከ አዎ በደም ይባል ቆለም በር በፊት አሁን እኮ ነው ይቀርው እኔ በደብዳቤ ለምሳሌ ማስተውሰው ካራኒዮ መሰረተ ክርስቶስ ይመስለኛል አዎ ካራኒዮ መሰረተ ክርስቶስ ወይም ቃል ብቻ እኛ አካባቢ ነበር እና ደብዳቤ ለቀጠና ሁለት ሙሉ ወንጌል ተጻፈ
የቤተ ክርስቲያናችን መዘምራን ተብሎ የኛ ስም ተጠቅሶ ደብዳቤ መጣ እና ፓስተር እንግዲህ በእኛ ድሜ አሁን እኛ ሽማግሌ ነው የምንመስለው እኮ እኔን ስናወራ ግን ይሄ ትላንትና ታሪክ ነው ሩቅ አይደለም እና ተጽፎ ተጠርተን ፓስተር ሂዳቹ አገልግሏቸው ተብሎ ከዛ አገልግለን ሪፖርት ደብዳቤ ላኩ መተው እንደዚህ እንደዚህ አገልግለውናልና ጥሩ ነው በረ ምናም ብለው ካጠፋንም እንግዲህ ምን ሊሉ ይሄ ደብዳቤ በእኛ እጅ አይደለም የመጣው ለቤተ ክርስቲያን ተላከ ይሄ እንግዲህ የቅርብ የኛ አድሜ ታሪክ ነው አሁን ላይ እንደዚህ አይነት ልምድ ያለ አይመስለኝም ቤተ ክርስቲያናት እርስ በርስ አገልግሎቶቻቸውን የመነጋገር ነገር እና አሁን ስትለኝ አገልግሎት አትዱ ተብለናል እንጂ ይሄ ነገር አሁን ያለ አይመስለኝም መልከኝ አያው አይደል እንዴት እየጠፋ ከቤተ ክርስቲያን እንዴት እየጠፋ እንደሆነ እንዲጠፋ ምሽግ መግባት ለምን ጠፋ ያ ጾም ጸሎት እገዳ አጀርች መታገድ በጣም ብዙ ነገር እኮ አይተናል እንግዲህ አስበኛ አሁን በትልልቆቹ እድሜ ዘመን ያለውን የክርስትና ከሄድ አለ ምነግር ከዛ በኋላ ያለው የኛ እድሜ አየ አሁን እንዴት እየጠፋ እንደመጣ አባት ያስፈልጋል በቃ በጣም ያስፈልጋል የሚቆጡ ተመለስ የሚሉ ከልባቸው ለመጉዳት ሳይሆን አንተን ለማረም ለማሳደግ ያስፈልጋል ካለዛ ብዙም ይጠፋ ነገር አለ ከቤተክርስቲያን ውስጥ ይያየሩ ይሄን ለማናገር ነብይ መሆን የለብኝም በጣም መንፈሳዊ መሆን የለብኝም እየጠፋ እኮ ነው ለዛ እኮ ነው ሰው እኮ የሚያጎረመርመው በየኮሜንቱ ትክክል ብዙ ነገር አታስወራኝ እንጂ የሚያስፈራ ነው አሁን ይሄ እኔ አልጠቀምም ቲክቶክ እና ሶሻል ሚዲያ ላይ አሁን እንዴት ነው በማን ነው የሚቀለደው ቀልድ ለማየት በወንጌላዊ ደረጃ ደረሰች እንዴት ቆይ እዚህ ገባ እንዴ አብይ የመዝሙር እኮ ተሰምቶ ነበር እኮ ለቸርች የሚመጣው ትክክል እኔ ብዙ ያስፈራል እና ይሄንን ተስማምተን እኛ አገልጋዮቹንም ለማጥረፍ ቤተክርስቲያንም እንድትቀጥል በዚህ መስማማት አለብን አለዛ አሁንም ያስፈራል የሚሄደው መቀመጥ ዝም ማለት ሁሉ ቦታ ላይ ያለ መናገር አረ በጣም ብዙ አስተዳደጎችኛ አድገናል አገልግሎት አታገልግል ብቻ አይደለም አንናገርም አንዳንድ ሰዎች ባሉበት ቦታው ዝም እንልሉ ነበር ትክክል ቅድሚያ መስጠት ነገሮች ዝም የሚል ሰው የጠፋበት ዘመን ማለት እኮ ነው ሁሉም ሰዋቂ ነው ሁሉም ሲናገራል ሊሆንንም ያስለፈልፍከኝ ዝም ከዚህ ከሶሻል ሚዲያው ላይ ጥፍት የሚል ሰው የለም ዝምታ እግዚአብሔር ከዝምታ እኮ ጊዜ ይሰጣል በጣም ዝም የሚልበት እኮ ጊዜ ይሰጣል ዝም ቢዝም በቃ ሰው ዝም ማለት አለበት ዝም ስትል እኮ ነው ነገር የምትሞላው አይደል በጣም አንተ ዝም ብለህ ስታዳምጠኝ እኔ ስናገር ነው እየሰምንስ ምን እንደማመጣው ሁሉ ቀን 24 ሰዓት እኛ ሶሻል ሚዲያ ነው ያለ በተናገረን ቁጥር ሁሉ ደሞ እናጠፋለን ታውቃለህ እውነት ነው እና የዝምታ ጊዜ የለም ከአገልግሎት ትንሽ ማረፍ የለም እንደ ሽማግሌ ሆንኩ ባህረ ይሄን ነው በቃ ያስተማረኝ እዛ መኖር በታገል ነው በጣም ትክክለኛ እና በቃ ሰሞኑ ልገባ ነው እና በጣም ደስ ይላል የኢትዮጵያ አገልግሎት ለተወሰነ ጊዜ ልክ እንደ ወታደር ቤት የሆነ ውጭ ሀገር ሄደው ቁጭ ብሎ ቢመጡ የኔ ምርጫ ነው ብዙ ነገር እንትን ትላለ ተማራለ ስማርት ይዛለ ወደዚህ አይነት ነገር አመቶኛል እኔ ነው አየዛ ቁጭ ስል ነው ይሄንን እንኳን ክፍተት ያየው ማስተዋል ይቻልከው በጣም ምን ሰዓት ነው እንደዚህ የመጨረሻው ዘመን ምልክት የሆኑ ልጆች ደፋሮች ማይሰሙ ትልልቅ ሰዎች ሲናገሩ አንገታቸውን ዝቅ ማድረግ የማይችል ትውልድ እኔ ማን ነኝ እንዴት የነ ትውልድ እንዴት ተፈጠረ ቢሰሙ ታል ነበር በጣም ይሄን ምን ነገር የ15 አመት የ10 አመት ታሪክ ነች በጣም እና መንፈሳዊ ነገር ሁሉ ቀልድ አሁን ይሄንን ሲሰሙት የሚቀልዱ እናንተ ሰዎች አው በጣም እንዴት እንደያለ ደፋር ትውልድ መጣ የቱ ጋር ያለፈ ነው እግዚአብሔር እና ይሄን ሐሳብ እንግዲህ አብይ በጣም ቆንጆ ማለት ያው በብዙ ብለኸኛል ብዙ አታሶራኝ አደረህ እንደው ሁለት ደቂቃ እናውራ ማለት ሚዲያ ላይ የለም ሚዲያ አትወድም አቃለው እና በብዙ እንትኑስ ነው እዚህ ጋር ያወራን ያለ ነው እና ግን ደሞ ትንሽ ማውራት አለብን አንዳንድ ጊዜ ይሄንን ምለው ለምንድነው ሳሪ አንተን የሚወድ ብዙ ሰው አለ በተለይ ዘማሪዎቹ ጋር አቃለው በጣም ይወዱ እውነት ስለሆነ ነው ይሄንን የምናገረውና ሰሞኑን አብረን ይያለን አያለው ማለት ምን ያህል እንደሚወዱ አቃለው ዘማሪዎቹ አብረን ስንሆን ከአንዳንዶቹ ጋር ለምሳሌ ወጣ ስንል ይነግሩኛል አንተ የፈጠርከባቸው ኢምፓክት
አንዳንዶቹ ባካል ያቋል አንዳንዶቹ አያቁም ግን አሁንም ራሱ ሊያገኙ ብዙ ይፈልጋሉ ተካለህበት አሁን ያገልግሉት ውጥረት አንጻር 40 ምንጭም ነበርክ የመጣህበት ቀን አጨናት አሁን ደግሞ ሰኞ ለተይ ነው ነገ ሶ በዚህ አይነት ሁኔታ ውስጥ ስላሉ ነውና አንተ ብታወራቸው አንተ ብትናገር ያምራል ብዬ አስባለሁ አንዳንዱን ነገር ለምን ከፍቅራቸው ስላለ አንተ ስታወራ የመደመጥ አቅሙ ይፈጥራልሃል ብዬ ስለማስብ ሌላ ሰው ኮውጭ ሆኖ ከሚናገር እኛ ስንናገረው ጥሩ ነው ብዬ ስለማምን ነውና ከዛ አንጻር እስቲ አንዳንድ ነገሮች እናንሳ ቅድም አንተም ስትል ነበርና አንዳንድ ነገሮች እኮ እኛ ሲያለፍንባቸው ብዙ ነገሮች አሉ አይደል አሁን ላይ ሆነን ባናልፍ ብለን ምንላቸው እንደዛ አይነት ግዜዎች አንነበሩ ሲነሱን ግዜዎች እናንሳ እንግዲህ ከረፈደ ከሰው ከ20 አመት በኋላ ከ25 አመት በኋላ ከሚነቃ አይሄን ያውን ወደ ኋላ መመለስ ብቻል መመለሰው ዘመን አለ ባይሆን ኑሮ ምን ነው ማለት ነው ታው ስባል ምን አገባ ይያልኩ ይነርኩባቸው ለራሴ ጥቅም ያልመሰሉኝ በበላሽናቸው ነገሮች አሉ መስተካከል የነበረባቸው ብዙ ዘፈቶች እግዚአብሔር ምህረት እድል ተሰጥቶ እድሜ ተቀጥሎልኝ ይቀጥ ያለፍኳቸው ነገሮች ድካሞች አሉ ወደቅ መነሳት እና አሁን ዛሬ ላይ ሆኖ እኔ ከዚህ አመት በኋላ የነቀዋቸው ነገሮች አሁን ማስተካከል የሚችሏቸው ነገሮች አሉ። እድሎች አሉ። ለቤተ ክርስቲያን መገዛት ካላ ነገር ደሞ እንደሚሰሙኝ ያቃሉ በጣም ልዩ ፍቅር ነው ያላቸው። እንዴት እንደምወዳቸው ነገር አልችልም። ልጆቹን አያቸዋለሁ አልፎ አልፎ ዩቲዩብ ላይ። ሚገርም እኮ ለእግዚአብሔር እንዲዘመር በቃ ሚገርም ጉሮሮ እኮ ሊሰጣቸው። በጣም ጅም ሰዓት መቆም የሚችሉ አቅም ያላቸው ልጆች ናቸው ወጣቶች ናቸው። በቃ እነዚህ ልጆች 50 አመት ያገለግሉ እድሜያቸው ዘመን ሁሉ ቢቆም እግዚአብሔር ፍት ለሱ ነው አሁን እኮ ይሄንንም አነጋር አንስተንም እናወራው ለሱ ነውና ያው ዛሬ ላይ ቢሰሙን ትልልቅ ዘማሪዎች አባቶቻችን ትልልቆቹ ሲናገሩ በቃ መስማት ቢችሉ የቱ ጋር ነው ያጠፋሁት ቢሉ ይሄ አሁን ጨርሻለሁ የሚል አስተሳሰብ ከውስጣቸው ቢወጡ ገባ እነሱ ናቸው ጨርሻለሁ የሚሉት እንጂ አልጀመሩ ገና አልተጀመረም እንኳን እሱ እኛ መጀመር ምን ያስ ገና እኮ ነን ምንም እኮ አልፈጠርንም እንደዚህ ብሎ እግዚአብሔር ጸጋ ትንሽ ይሳሳት ብለጭ አለች በእሷ እኮ ነው የተለቀ ሰው እንትን የምንለው ይህን እንኳን ለማውራትን ያሆነ እንትን አይደለም እንደው ጊዜው ትንሽ ጊዜ ስለቆምኩ ነው እንጂ አይደለም ከኔ በላይ ያሉት አላቆች አሉ መስማት አለባቸው ያስባሉ ይሄንን ነገር ግን እናገር አሁን በጣም በፍቅርና በማስተዋል ቢያዳምጡኝ ደስ ይለኛል ኢንተርቪው ልጆች በሙሉ እነሱን ረጅም አመት መድረኩ ላይ ማየት ስለምንፈልግ ከፍቅርና ከእውነተኛ ልብ እነሱን ፈልጋቸዋለሁ ረጅም አመት ባያቸው ደስ ይለኛል እነሱ በቀለቀል ደስ ይለኛል እውነቱን ስነግርህ እንደገና ቤተክርስቲያን በዛው በውበቱ እንድትቀጥል ማሽፈያ ባትሆን መቀለጃ ባትሆን በጣም መፈወሻ እንድትሆን ገባ አቅም ኖሯት ሰዎች ወደ ቤተክርስቲያን ቢመጡ ከቤተክርስቲያን ባይወጡ መዝሙር ለመስማት ሰምተው ጌታን ለመቀበል ልክ እንደ ድሮ ሲመሰከር ሰምታ የጌታን እንትና መዝሙር ሰምቼ ጌታን ተቀበልኩ እንደዚህ ያረኩ የቃምኩ ነበር መዝሙር ተከፍቶልኝ ቀረው በዛው ያለቀሱ እንደዛ እኮ ነበር መስከረነቱ አሁንስ እንደዛ ነው እና የራሳቸው ነው ሌላ አንድም ጨምርልን ነገር አለ በጣም አስፈልጊ ነው ይሄ እንግዲህ የራሳቸውን እግዚአብሔር የሰጣቸው ምንም መጫነቅ ምንም እኮ ያስፈልግ ምንም እግዚአብሔር ያላቸው እኛ እግዚአብሔር የሰጠን እኮ መጀመሪያ ኢየሱስ ምን አለ ያለው እግዚአብሔር የሰጠን መጫነቅ ምንም አለ ጌታ የሰጠህን ነው የምታቀርበው ያልሰጠህን አይጠይቀህም ተገከለ ይዘተን የራሳቸውን የሆነች ነገር በእግዚአብሔር ፊት መስዋዕት ለማቅረብ አይ እሱም ጊዜ ይፈልጋል ያው እየዞርኩ ዶላ ነው የማጣው ጊዜ ይፈልጋል የራሳቸውን ዜማ የራሳቸውን ትንሽ መልእክት መጻፍ ብቻ በአንድ ቀን የሚሆን ነገር የለም ዲመትሪ ዳስ በየአመቱ ያደገ የተሻሻለንም ይሄደው እና ይሄንን ደግሞ ከኔ ልቅ ከትልልቆቹ ቢሰሙ ከኔ ልቅ ትልልቆቹ አብረን ብንሰማ ባይነኝ እኔም ራሴ ባዳምጣቸው ደስ ይለኛል አለ 6-7 ሲዲ ሰሩ ትልልቆች መስማት ያለባቸው ከነሱ ጋር ሲገናኙ በጣም ትውት ቢሆን
የበሰለ ነገር ይሰማል እሺ ብለፈት ጊዜ ብትሰጣቸው እና የራሳቸውን ዜማና አንተ ለመስራት ቢሞክሩ መዝሙር ደስ ይለኛል የነሱን የነሱን እግዚአብሔር የሰጣቸውን ነገር ሲዘምሩኛ ምሰማ ጥሩ ጥሩ ነገሮች ያነሳን ነው በተለይ እቺ አሜሪካ ምትባል ሀገር በቀደም ይያልክ ነበርና ቀልድ ምናምን ወስደብናለች አንዳንድ ብዙ ገጠመኞች ነበሩ እነሱም ባነሳ ደስ ይለኝ ነበር ግን እንደሚከተለ ኢንተርቪው እናነሳቸዋለን ግን ስቲል አንሳለ ደሞ ምክንያቱም አሁን በተለይ የሆነ ቀንም ስናወራ ነበር ቀደም ያሉ ዘማሪዎችን አስመልክቶ በተለይ አንዳንዶች ከመድረክ ጠፋ ያሉበት ሁኔታ እና ያለን አንዳንዶቹ አሉ በደንብ እናገኛቸዋለን አንዳንዶቹ ምናልባት ከሀገሩም ሁኔታ አንጻር ሊሆን ይችላልና ግን አንዳንዶቹ በተለይ ይሄ አሁን ያለውን የጋማ አይነት ሽሽት ከመድረክ ጠፋም ያሉ አይነት አገልግሎቶችን እና ያለን ያው አንዳንዶቹም በስምም እኛን ማሳ እዚህ ጋር አስፈልግ ግን እንረዳለንና እና እንዴ መሸሽሽ አስፈልጊ ነው ወይ ምልህ የግድ መዝሙር ከዚህኛው እኩል መከተል አለብን ወይ ለምሳሌ በቀደምታ ዘማሪ ያገኘው ይደግ ቆንጆ የመዝሙር ኮንሰርት ነበረው እዛ ላይ በጣም እንወደው መጋቢ ተስፋዬ ጋር ቢሶ መጣው አገልግሎናል ያው ምናውቀው ፓስተር ተስፋዬ ጋር ቢሶ ሌላ ሰው ሆኖ አልመጣም ምናውቀው ሰው ነው ያለውና ይሄንን ሽሽት ደግሞ የሸሹ አንዳንድ ምናውቃቸው ሰዎች አሉና ከዛ አንጻር መልክት አለ ወይ ቢየን አንዳንዶቹ የጊዜ ማጣት ነው ለራሱ ለራዩ ጊዜ አለመስጠት ነው የውስታቸው የተቀበረ ነው መዝሙር ዜማ ጸጋው የቀባቱ ያስተኛ ይቆረቁራ ያ ከሰላምስ ተመት በኋላ እንደገና እኮ ነው ይፈልኩ እንደገና አለበት ማለት ጊዜ ማጣት ነው በጣም ቢዚ ናቸው አንዳንዶቹ እንዳልከው አሁን እዚ አይነት ሲስተም ውስጥ ገብቼ ምን አደርጋለሁ ይሄ ትውልድ ያዳምጣዋል እኛም እንትን ብል እንደሱ አይነት ሐሳብ ያላችሁ ደግሞ ወልጆች ራቅ ያሉ ከገልገሩ አሁን ከመስማው ቤተክርስቲያን ውስጥ ካለው ከወጣቶች ከዘማሪዎች ምናምን አይደለም ራሱ የቤተክርስቲያን መልክ መቀየሩ ራሱ ብዙዎችን ያስደነግጣቸው ያ ብዙዎች ልቀዋል ያስደነግጣሉ የሸሹ አሉ እንግዲህ እነሱ ለመምከር ብቁ አይደለም እኔ ሐሳብ ዝም ብዬ እየሰጣለሁ እንጂ ለመምከር አይደለም ምንም ለስማቸውንም ለማንሳት የማይገባኝ ትልልቅ አገልጋዮች አሉ እግዚአብሔር የሰጣንን ነው የሚጠይቀን አሁንም ቢቆሙ አሁንም ቢሰሩ አሁንም ቢመጡ አሁን እኮ እየመጡ ያሉ እኮ አገልግሎቶች አሉ ይደመጣሉ በደንብ እንደውም ናፍቀውናል በጣም ናፍቀውናል ያሸሻል ሲስተሙ ከባድ ነው የቤተክርስቲያን አካሄድ መልኩ ተቀይሯል በጣም ያስፈልጋል ልዩነቱ በጣም ሰፊ ነው ሸር ያው እናንተ እዚህ ስላላችሁ አይታወቃችሁ በዚህ በሶስት አመት ውስጥ ግን ሚገርም ሰፊ ልዩነት ነው ያየሁት እኔ በጣም ትልቅ ልዩነት ነው የመዝሙር አዘማመሩ እናም ብቻ ሳይሆን ቤተክርስቲያን አካሄዱ ይሄ በተለይ ሶሻል ሚዲያው ብቻ ለነጠነቀቅ ይገባል በጣም ተነቃቂ የሚፈልግ ነው ያምና ያሸሻቸው እርግጠኛ ነኝ እግዚአብሔር ውስጣቸው ለዚሁ ዘመን የሚሆን መልእክት ሰጥቶ ይልካቸዋል ይሄ እግዚአብሔር ሲልከ ከሞገስ ጋር ስለሆነ ይደመጣሉ በደንብ ይደመጣሉ በጣም ምናልባት ግን ወደ ኋላ ያው የምትወዳቸው ዘማሪዎች እንዳሉ አቃለው የመዝሙር ግን ያው የየራሳችን ደግሞ ይኖራሉ ጓደኞቹ እንዳሉ ሆኖና አንተ ህይወት ላይ ግን እገሌ የምትለው ሰው የምትጠራው ሰው አለ በዚህ አገልግሎት ውስጥ አይተኸው የገባህበት የተነሳህበት ፓስተር ተስፋዬ ገብረ ስላነሳሁት እንድታነሳው ከልጅነት ማዘር በጣም የጸሎት ሰው ነችና ሙሉ ካሴት በካሴት ነው ያኔ አኑን ሙሉኛ ቢተከፍቶ ነው በቃ እሱን ሰማኔ ተኩቲ ምሳሌም ምንም ዜማ ምን በቃ ፓስተር በአካል አግኝተው ታውቃለህ በአገልግሎት ወይ በተለያየ ሁኔታ እንጭቀን እና ይሄንንስ ነግረው ታውቃለህ? አይ ነግረው አላውቅም ግን አንድ ቀን የካ መሰረተ ክርስቶስ መሰለኝ የካ መሰረተ ክርስቶስ ቃልዮት መሰረተ ክርስቶስ ኖ ህይወት ባል ህይወት ባል እዛ አገኘሁት ይዘካክ በጣም ተናልኩኝ በጣም ደስ አለኝ በጣም እዛ መጨረሻ ላይ ነበር የደረስኩት በቃ በእንዴት አይነት መፍራት መሰለ ወጥቼ የሚያሳውሰው ማይመስልኝ ትንሽ ደቂቃ አገለገልኩ
እና በጣም ደስተኛ ላይ ሆንኩት። ይሄንን መፍራት ይሄንን መደንገጥ ነው እኮ ቅድም እንደምክር አድርጌ ማነሳለሁ። ላነሳለሁ ወደሱ ላመጣልህ ፈልጌ ነው ያነሳውትና አሁን አሁን ለምሳሌ ያንተን መዝሙር ይዘምሩ ግን ምንም ማይሰማቸው ይሄ እንግዲህ አንዳንዱ ነገር ምን እናገረው በትህትና ነው ብለሃል። ይሄንን በመናነሳው ከዛ ከለውጥ አንጻር ብቻ ነውና አክብሮቱ ማይሰማቸው ምልህ አንተ ተስፋዬ ጋር ቢሶ ባለበት ጉባኤ አጭር እንዶ ለዘምር ብለህ ያልከኝ ሁኔታ አለ። አሁን ግን ምንም ያንተን መዝሙር በነጻነት ላንተ አክብሮት በሌለበት ሁኔታ እንደውም ካስፈለገ ካንተ በተሻለ ብሎ የመናገር ድፍረቶች ይነገራሉ። አንዳንድ ጉዳዮች ደግሞ ትንሽ አሁንም ሚዲያ ማካይ ብቅ ያሉ ነው። ይሄ የኢኮኖሚያዊ ጥቅሞች ጉዳይ ራስን ትንሽ ከፍ የማድረግ ነገሮች ያው ትንሽ ትንሽ ብቅ የማለት ነገሮች አሉና ከዚህ አንጻር ቃላ ምን ይላል የሚለው ላነሳብየን። እንግዲህ ይሄ ሶሻል ሚዲያ ጠቅሞናልም በጣም እየጎዳንም ነው። ባይኖር እንዳልል ምንም ደግሞ ግዴታ አለ። ቴክኖሎጂ ያመጣው ነገር ነው ግን በጣም ያጠፋል። አየ የበሰለውንም ያልበሰለውንም ምንናገኘው እዛው ላይ ነው ያ መፈታችን አይቀርም እናገኘዋል። በዚህ ማህከል ቤተክርስቲያን ሙሉ ለሙሉ የተሰደደች ነው። አሁን በቃ እኔ አጥቻላ ከመሆነ ቤተክርስቲያን ክብር የሚታይበት የሶሻል ሚዲያ ተወሰነች ፐርሰንት ሊሆን ይችላል እንጂ ብዙ ምንሰደበት ነው። ጥፋቱ ከባድ ነው፣ ቅጣቱም ከባድ ነው። ለግል ስሜታችን በተለይ በትዕቢት የምናደርጋቸው ነገሮች ያጠፉናል። ሙሉ ለሙሉ ነው የሚያጠፉን። እግዚአብሔር ምንም ችግር የለበትም፣ ያጠፉናል። ለዛ ነው እኮ ቀደም ዝም ብንል የተወሰነ ጊዜ የዝምታ ጊዜ ቢኖርን ዝም ስንል ከእግዚአብሔር መስማት እንችላለን፣ ከታላላቆቻችን መስማት እንችላለን። ዝም ስንል ሁሉም ተናጋሪ ሁሉም ሰው አዋቂ ሆነና ጥፋቱ በሙሉ በአደባባይ ወጣ እና የዝምታ ጊዜ ቢኖራቸው አባት እንዳልኩ አባት ቢኖራቸው ንቀመጥ ዲያችን ጊዜ ትንሽ መውሰድ ቢችሉ እንደው ከከተማ መውጣ ያሉ ካልሆነ እዚህም ቢሆን በቤታቸው ጊዜ ቢወስዱ ምክር ጀውለው ታላላቆቻቸውን ቢጠይቁ ይሄ ያስተካክለዋል ብዬ አስባለሁ። ጥሩ መንገድ ይሆናል ይሆናል። እንግዲህ ያው አንዳንድ ነገሮችን ዝርዝር እንዳንገባ ብዙ እየገደብክ ነው። አዎ በጥንቃቄ ለምን መሰለ ለምን እንደዚህ ያለ እሱም ወጣቱ ሆኖ ያጠፋል ነበርም እናቃለን እና ሚል ትውልድ አለው። እንዳላስቆጣቸውም ስሜታቸውንም እንዳልነካ ደግሞ ነው እነሱ ያጠፉትን ጥፋት ደብል አጥፍቼ ስለማቀር እነሱ ያለፉበትን ህይወት አቀዋለሁ። ይሄ ችኮላውን ጉርምስናውን አለመስማት ቢተኝነት እሱን ጊዜ አሳልፍ ያቀርብ የሚመጡ ጉዳዮች በግ አሁን ይሄንን ጊዜ አሁን ያሉበትን ኮንዲት ተጠቀሙት ነው የተወሰነ አመት በኋላ እንዳይነቁ ነው። አሁን እኮ ግን በጣም በጥንቃቄ ነው ማወራው እንዳይሰማቸው ልዩ ክብርና ፍቅር ነው ያላቸው አብይ በጣም በብዙ መንገድ ስለሚጽፉ ስለማይ ኢንተርቪውና ምን ላይም ሰማቸዋል ብዙዎቹ ልዩ ክብር ነው ያላቸው እና ስሜታቸው እንዳይጎዳ በተጠነቀቀ ሁኔታ ነው ደሞ ይረዱኛል በትክክል ያወራውበትን ሐሳብ እነሱን ማዳንና ማዳን ብቻ ነው። ታላላቆቻቸውን ቢሰሙም ምንም አይሆኑም። ግን ከዚህ ከመደማመጥ አንጻር ታዲያ አሁን ለምሳሌ የተመሰረቱ ያሉ ህብረቶች አያሉ የመዘምራን ህብረቶች እንዲህ አይነት እንቅስቃሴዎች ጥቅማቸው ምን ያህል ይጎላ ነው ብለታ አስባለ። እናንተስ ምን ራቅ የማለቱ ነገር አለ? ግን ደሞ እንዲህ በመትመጡ ሰዓት ተገናኝቶ ረጅም ጊዜ አሁን ከተመልሰ አሁን ታሳስ በምትመጣበት ያው ረጅም የአልበም ስራ መስራለ ቆይታ ይኖራልና አብሮ የመመካከሩን ነገር ከማድረግ አንጻር የተወሰነ እቅድ አለኝ። ስመጣ ማረክ ምፈልገው እዚህ ላይ ማንል ነገረው ህብረቱን በተመለከተ ግን ባጭው መልሴ የእውነት ይሁን የእውነት ነው ወይ ወይስ ህብረት አርገናል ለማለት ነው? የእውነት ነው እንደገና ህብረት ውስጥ መከባበር አለ? መከባበሩ ሰሚት ማረጉ አለ ወይስ ህብረት ሳለን በቃ ለማለት ነው? እና ታናዛ ጥግ ይሁን ጉራዎች ደግሞ
መንግ ሰማያት አንድ ላይ ቆነ አብረን ነው ምን ሆኖ ተመለሱ የሚልን ትውልድ አለ ምን አገባህ የሚልም ደግሞ ጉራምሳ ትውልድ አለ አብረን ነው ግን የተለኳችን ምድር ላይ ያለው አብረን ነው እንዲድኑ ወንጌል እንዲሰበክ ወጭ እንደ ከመዝሙር ማረክ ይሄ ነው ተልኳችን መዘመር ምናምን እኮ አይደለም በዛ ውስጥ መሄድ ነው እንጂ ተልኳችን አይደለም ሰው ልጅ በመሆኑ በኢየሱስ ክርስቶስ እንዲያምኑ ተከክ እንዳያምኑ ያረጋግናቸው ነው አሁን ነው ይሄንን በምን እናስተካክለው ነው እናንተ ራስዎን የተጫወተን ያለ ነው አዎ ምክንያቱም አንድ አንደገሮች ጠጋ ብሎ ከመስራት አንግል መከዳ አለባቸው በየስለማምነና እንግዲህ ያው በናፍቆት በአልበም ደረጃ እየተበቀነ ነው ቅድም አንስተናል አሁን የታሳስ ጉዞ ህሱን ይሸፍንልናል በያስባለውና በምን ያህል ጊዜ ውስጥ እንጠብቅ እንግዲህ ስቱዲዮ ነገር ታውቀዋል ሁለት ወር ሶስት ወር አራት ወር ነው ማለት ጸልዩልኝ እግዚአብሔር እንዲረዳኝ ሰዎች የሚጠቀሙባት ተነጥየ ነገር ማዋጣት ብቻል ትንሽ ነገር መንፈሳዊ ነገር ኢትዮጵያ ቤተክርስቲያናት ላይ የሚሰሙት ሰምተውት የሚጽናኑበት ለትውልዱም እንደዚህ ነው እንዴ ብለው ደግሞ አዲስ ነገር የምናዳምጥበት እግዚአብሔርን የምናመልክበት ትንሽ የመልክት ብትሆን አስተዋጽኦ እግዚአብሔር መንግስቱ እንዳለ እንደ አንድ ትንሽ ሰው ትንሽ ነገር እሞክራለሁ በአራት ወር አምስት ወር ውስጥ ጌታ ይረዳኛል ጸልዩልኝ በጣም አመሰግናለሁ እንግዲህ ቃል ሻዩ በጣም ጥሩ ጊዜ ነው ያሳለፍ ነው ግን በመጨረሻ በልብ ያለ ጉዳይ ጣፋን በያስባለውና ምትለን ነገር ካለ እድላን በጣም ነው ደስ ያቄ ጨረስኩኝ ደስ ብሎኛል እኔም ካንተ ከልጅነት ጓደኛዬ ጋር እኔ መሰለኝ ኢንተርቪው ስላደረኩኝ ቴንክ ዩ በጣም ነው ደስ ያለኝ አመጣለሁኝ ጸልዩልኝ ይሄንን በሙሉ ነገር ያወራነው ለእግዚአብሔር መንግስት ለበጎ ነገር ይሄንን ትውልድ ለማቅናት ወጣቱ በሳለ እንዲሆን የሚያባክነው አመት እንዳይሆን የሚያባክነው ጊዜ እንዳይሆን ከዚህ አንጻር ማለት ምንም አይነት ሌላ መንፈሳዊ በጣም የጸሎት ሰዎች እናም ለመሆንም አይደለም ቤተክርስቲያን እንድትቀጥል በዛው ክብሩ አሜን ቀጥል ይሆናል እኮ ግን በዛው ክብሩ እንደዛው ቀጠና ሁለት መድረክ ላይ አገልግሎት ያገለግሉ ካስፋልት ዳር አጋነት ሲመጣ እንደዛ ነው አመናቀው ከተለያየ ሀገር ሰው አቋርጦ ሲመጣ ዩቲዩብ ላይ ቢወጣም አልወጣም ሰው ይዋገልግሉ እግዚአብሔርን ብቻ አገልግሉ ትክክል ተጠቀመ አልተጠቀመ እግዚአብሔርን አስደስቱ ያ ዘመን ቢሆን ቤተክርስቲያን የምትቀጥልበት በክብሩ ተፈርታ ጴንጤዎች እየተፈለጉ በየቢሮው የሚቀጠሩበት ዘመን ቢሆን ድሮ እንደዛ ነው ቢፈለግ አሁን ክርስቲያን ነው ይግባ እንደሱ አይነት ዘመን እንግዲህ ቆይ በጣም ቅርብ አመት ታሪክ ነው ለዛ ኮኑ ፍጥነቱ እኮ ስለሚያስደነግጠኝ እኮ ነው ለጋግሜን ነገር ማለት ያስደነግጣል በዚህ አመት ውስጥ ነው በዚህ መጣን ያሽቆለቆል ነው በጣም የሆነ ነገር ካላደረግን አደጋ ውስጥ ነን ምንም ይሄ ማርታ አይደለም ያየነው ያለልን እንደው ቆም ብንል ትንሽ ምን ነዳበትን የህይወት ፍጥነት ትንሽ ማርሹን በንቀንስ ማችንም እንችላለን አዋቂነን ካልነው ቤት በኩል ያገዘን እግዚአብሔር እንዴት አድርጎ ያ ማነጣቀም ባሪያዎች ነን ይሄን ማለት በእንለም ዳገልገዎች እኛ አንችልም እኔ አፈትብነኝ አልችልም እኔ ያለው ሙሴ ሁሉ መጻፍ ቅዱስ ላይ ያለው አገልግሎት በሙሉ መልእክት ተጠኛ ሳይየኝ እኔ አልችልም እኔ መናገር አልችልም ይሄ ልብ የለም ጠፍቶብናል ወደዚህ እንመለስ እርግጠኛ ነኝ በዛ ክብር ደግሞ ኢየሱስ ክርስቶስ መጥቶች ቤተክርስቲያን ከመድረስ እስኪወስድ ድረስ በዚህ መንገድ እንስተካከላለን መንፈስ ቅዱስ ይረዳናል ደካሞችንም ይረዳ አምላክ ነው ያለ እኛ እየተረዳ ነው እዚህ ድረስ ባቀብ ጉልበታችን አይደለም ይሄ ነው አብይ ደስ ብሎኛል ተባረኩ በጣም ነው ቴንክ ዩ እንግዲህ ያው ካንዶር ባለስ ተመለስ ቦታ ተቀያይረን ቦታ ይለቀ ቦታ ይለቀል ቆንጆ ቆይታ እናረጋለን በደንብ ሰፋ ያሉ ጉዳዮችን እያነሳን ደስ ይለኛል እንግዲህ እን ሳምንት በዚህ እንዲባረኩ ድል እንሰጣለን አሜን መልካም መንገድ ነገ መንገደኛ ነህ አዎ መንገታ ካንተ ጋር እንዲሆን እንጸልያለን ስትመለስ ለአልበም ስራህም ግዛ እንዲረዳ አሜን አብረንህም ስላለን በብዙ እንተጋገዛለን አሜን ተስፋለኝ ቴንክ ዩ በጣም ተከታተሉ ያቆያችሁት ኪያሾን ነው ከዘማሪ ቃላብ ጋር ያረግነው ቆይታ አይነን ይመስል ነበር በቆይታችን እንደተጠቀማችሁ እንደተባረካችሁ ተስፋ አረጋለሁ ኤክሌሲያ ሚዲያን ሰብስክራይብ ያላረጋችሁ
ሰብስክራይብ በማድረግ እንድትከተሉን በኮሜንት መስጫው ላይ ደግሞ ሐሳባችሁን በማጋራት ለሌሎችም ደግሞ ሊደርስ ሼር በማድረግ እንድታጋሩልን ሐሳባችሁን እንሰጣለን። በቀጣይ ከሌላ እንግዳ ጋር አብራችሁ ቆያለሁ። አብይ ታደለኝ ከአዲስ አበባ መልካም ሰዓት።